የጁንታው ቅሬት ሠራዊቱ ላይ የፈጸመውን አስነዋሪ ተግባር በራሱ ወታደሮች ላይም መድገሙን ሌተናንት ጀነራል ባጫ ደበሌ ተናግረዋል። ቁስለኞቻቸውን የት ያድርሱ? አብዛኛው ቁጥር ቁስለኞቻቸውንም ገለዋል። እነዚህ ሰዎች ካሁን በፊት ረህራሄ በሌለው መንገድ ዘበኛ ሆኖ ሲያገለግላቸው የነበረውን የመከላከያ ሠራዊት ላይ ያሳዩት ጭካኔ በራሳቸውም ላይ ደግመዋል። ማንኛውም ሰው በሌላ ሰው ላይ የሚፈጽመው ጭካኔ በራሱ ወገን ላይ የማይፈጽምበት ምንም ምክንያት የለም። እኔ አብሮኝ ወታደር ሆኖ አብረን አንድ ጦር ሜዳ ላይ ውለን ከኔ አጠገብ የወደቀን ጓደን አንገቱን ቆርጬ መሰድ ማለት ነው። ምን አይነት አንጀት ነው ይሄን የሚችለው? ምን አይነት ፍጥረት ነው ይሄን የሚችለው? የፈለገው ያክል የውትድርና በነገራችን ላይ ጭካኔ የለው፣ ውትድርና ጀግንነት ነው ያለው። ጀግና ደግሞ ጨካኝ አይደለም። ምን አይነት ጭካኔ ይሄን ጉዳይ እንደሚፈጽም ማንም ሰው ሊገምተው የሚችል ነገር ነው። ስለዚህ የዚህ አይነት ተግባር በጣም ከፍተኛ ናቸው። ኢንፎርሜሽን ለጠላት ጠላት የሚሉት እኛን ለጠላት ይሰጣል የሚሉትን ወገናቸውንም ይረሽናል። አሁን ያለው ሠራዊት የአንድ ፓርቲ ሠራዊት አይደለም ያሉት ሌተናንት ጀነራል ባጫ ደበሌም እንደ ጁንታው ያሉ ሀገር ለመበተን የሚንቀሳቀሱ ኃይሎችን አይታገስም ብለዋል። አሁን ያለው የአብዮታዊ ዴሞክራሲ ሠራዊት አይደለም። አሁን ያለው ንጹህ የኢትዮጵያ ሠራዊት ነው። አሁን ያለው የማንኛውም ፓርቲ አገልጋይና ጥገኛ ያልሆነ የኢትዮጵያ ሠራዊት ነው። ይሄ ሠራዊት ደግሞ ሀገሩ ኢትዮጵያ ሊበታትኗት የተነሱትን እንደ ጁንታው አይነትና ሌሎችም በኦሮሚያም ይሁን በመተከል እነሱ የፈጠሯቸው ጀሌዎቻቸው እስኪጠፉ ድረስ ወይም እስኪያጠፋቸው ድረስ እንቅልፍ የለውም። በዚህ ምክንያት ከሠራዊታችን ጀግንነት ከሠራዊታችን ማንነት ስንነሳ እነዚህ ሰዎች ሱዳንን እንደ መቀሌ ትርቃቸዋለች፣ የሱዳን መውጫ መንገድም እንደ መቀሌ ትርቃቸዋለች። እንደ አዲስ አበባ አይደለም፣ እንደ መቀሌ ትርቃቸዋለች። አይወጧትም።